ወይዘሮ ዕቋር አዳነ ይባላሉ የእንዳ መሆን የወረዳ ነዋሪ ሲሆኑ ባለቤታቸው ታሞ የሻለ ህክምና ለማግኘት ወደ አይደር ሪፈራል ሆስፒታል ቢመጡም አይደለም የሻለ ህክምና ሊያገኙ ምኝታ ክፍል ለማግኘትም ከባድ እንደሆነባቸውም ይገልጻሉ እስ ሰዓት ኣብ ትክየተካልካለ መድሓንቲ የለይ ኣብ ደገ ካትጎዞ ኣብዝነ የለይ ትመርመራ ዳ ክል ደገ ለ መድሓንቲ ደገ ድዕድግዛ ኣሎ ማለት እዩ እኛ ጋር በጣም የመድሃኒት እጦታ አለ በጣም ነው ተቸግረን ያለነው ነው መድሃኒትም በውጭ ነው የምንገዛው ኣቅማጥተን ነው ያለ ነው ስለዚህ አቅም ከሌለን ደግሞ ያው ሞታችን ነው እየተጠባበቀን ያለ ነው ከሞሆኒ ከተማ ነው ሪፈር ተብለን የመጣ ነው እዚህ ከመጣን በኋላ ደግሞ አልጋ የለም ተባልን እንደምታዩት መሬት ላይ ነው ተኝቶ ያለው ምርመራ የሚደረግበትም እዚህ የለም በውጭ ነው የምታደርጉት ብለውን በሽተኛ ይዤ እየተንገላታሁ ነው ያለውት መሬት ላይ ተኝቶ መታከም የባሰ ሌላ በሽታ መግዛት ነው አንጻራዊ ሰላም ይኑር እንጂ አሁን በችግር ውስጥ ነው ያለ ነው መድኃኒት የለ ምግብ የለ ህዝባችን በረሃብ እየሞተ ነው ያለው ሰብአዊ እርዳታ የለ ስለዚህ አደጋ ላይ ነው ያለ ነው እኔ አሁን አቅመ ደካማ ነኝ የማሳክምበት ብር የለኝም ችግራችን አለም ሊያቅልን ይገባል የትግራይ ህዝብ በከባድ ችግርና ፈተና ነው ያለው ሌላኛዋ የስቃይ ሰለባ ይሁንት ወይዘሮ ህይወት ዘርኡ ከህፃን ልጇ ጋር ከአንድ ሳምንት በፊት በሀውዜን ወረዳ የሚኪና ደጋ ደርሶባት ለህክምና መጥታት ጋቢ የሚባል የህክምና አገልግሎት አለማግኘቷ በከፋ ችግር እንደምትገኝም ጨምረው ገልጸዋል የዘጠኝ ወር ነፍሰ ጡር ነው የነበርኩት እግሬንም ተሰብሬ ነበር ወደዚህ ህክምና ልታከመጥቼ አልጋየለም አሉኝ ስለዚህ በከባድ ችግር ላይ ነው ያለሁት የአይደር ሪፈራል ሆስፒታል ወደ ወርኒ ህክምና አገልግሎት የሚሰጡ ማሽን ማቆማቸውን ተከትሎ የህዝቡን ሞትና ስቃይ ከጊዜ ወደ ጊዜ እየጨመረ መምጣቱ የሆስፒታሉ የጤና ባለሙያ አቶ ገብረ ህይወት ብርሃኑ ተናግረዋል ክፍሌ ክፍሌ ኤምአርአይ ይባል ወይ ደሞ መነፀሪ ወይ ደሞ ኢሜጂንግ ካው ዘመናዊ ማሽናት አሁን የምንገኝበት ክፍል ኤምአርአይ መነጸር ወይም ኢማጂኒንግ ዘመናዊ ማሽን አንዱ ነው ሪፈር ከሚባሉበት የህክምና ክፍል አንዱ ይህ ነው ይህን ማሽን ማግኘት አልቻልንም አገልግሎት አቋርጠን ያለ ነው ኤምአርአይ ማሽን ባለመኖሩ የልብና የካንሰር ህክምና አገልግሎት መስጠት አልቻልንም በዚህ ምክንያት ሞት እያጋጠመን ያለው አንዳንዶቹም በስቃይ ወደ ቤታቸው እየተመለሱ ነው ያሉት የአይደር ሪፈራል ሆስፒታል በፌዴራሉ ስር ነው የሚተዳደሩ ያሉት የሆስፒታሉ ሜዲካል ዳይሬክተር ዶክተር አብርሃም ገብረት ጋቤር የህክምና አገልግሎት የሚሰጥበት የልብና የካንሰር ማሽን እና ሌሎችም ከአራት ዓመት በፊት ቢገባም የፌዴራል መንግስት የጀመረው ህንፃ ባለመቋጨቱ አሁን ያለው ችግር ሊፈታ እንዳልቻለም ይገልጻሉ ስለዚህም የፌዴራል መንግስት ይህን ህንፃ በመጨረስ የህዝቡን ችግር ሊፈታ ይገባልም ብለዋል ዘለን ድሕሪና ዘሎ ኣርባዓተ ዓመት ገይሩሎ አብ ኮንቴነር ውሽጢ ተቐሚጡ ዘሎ ከኋላ የምናየው ህንፃ አራት ዓመታት አድርጓል በኮንቴይነር ተቀምጦ ቆይተዋል የንብረቱ ደህንነት አስጊ ደረጃ ነው ያለው ኤምአይአር አርማሽን የተገዛው ወደ 20 ሚሊዮን ዶላር ወጪ ተደርጎበት ነው ይህ ተቋም በመቐለ ዩኒቨርሲቲና እና በጤና ሚኒስተር ስር ያለ ተቋም ነው በጀት ተለቆ ህንፃውን አልቆ ወደ አገልግሎት እንገባለን የሚል ተስፋ ነበረን ግን እስካሁን እዚህ ገባ የሚባል ነገር የለም በዋናነት የጤና ሚኒስተር ኃላፊነት ነው ከሱ ስር ብዙ ተቋሞች አሉ በልዩ የህክምና ቁሳቁስና የመድኃኒት አቅራቢ ተቋም የፌዴራልና ኢትዮጵያ ሳፕላይ ሰርቪስ ነው ጉዳዩ የሚመለከተው ስለዚህ እነዚህን አካላት አይደር ሪፈራል ሆስፒታል ያለበትን ችግር ተገንዝበው አስቸኳይ መፍትሄ እንዲሰጡ ጥሬን አቀርባለሁ